ستيف جوبز ب2005 بستانفورد يونيفرسيتي يمرق عبال لي تغينتو ያቀረበው ድንቅ የመረቀ በዓል ንግግሩ የበርካቶችን ልብ የነካ ነበር። ይህ የሚሊዮኖችን ልብ ያነቃቃውን የክፍለ ዘመናችን ድንቅ ንግግር አሁንም ድረስ ሚሊዮኖች እየተቀባበሉ የሚደመሙበት ነው። ሙሉ ንግግሩን እንደሚከተለው አቀርባለሁ። አንዳንዴ ህይወት አናታችሁን ትቀውራችኋለች፣ እምነት ግን አትጡ። የመጀመሪያው ታሪኬ ስለማፍቀርና ማጣት ነው። እድለኛ ነኝ። ማድረግ የምፈልገውን ያገኘሁት ገና በለጋድሜ ነበር። ጓደኛዬ ወዝናኔ አፕልን በቤተሰቦቼ ጋራጅ ውስጥ ስንጀምር ገና የ20 አመት ወጣት ነበርኩ። ደከመኝ ሰለቸኝ ሳንል ፈክተን በ10 አመት ውስጥ አፕል በሁለታችን ጋራጅ ውስጥ ከተቋቋመ ኩባንያው ተነስቶ 4000 ተቀጣሪዎች ወዳሉት የባለ 2 ቢሊዮን ዶላር ግዙፍ ኩባንያ ተመነደገ። የመጨረሻው ድንቁ ፈጠራችን ኮምፒውተርን ከአንድ አመት በፊት ለዓለም አበርክተናል። እናም እኔ 30ኛ አመቴን እንደያዝኩ ተባረርኩ። እንዴት ነው ራሳችሁ ካቋቋማችሁት ኩባንያ የምትባረሩት? አስቡት። ነገሩ እንዲህ ነው። አፕል ያደገ ሲመጣ በጣም ክህሎት አለው ብዬ ያመንኩበትን ሰው አብሮኝ ኩባንያውን እንዲመራ ቀጠር ነው። በመጀመሪያው አመት አካባቢ ነገሮች በጥሩ ሁኔታ ላይ ነበሩ። ቀስ በቀስ ግን የድርጅቱ መጻኢ ዕድልን በተመለከቱ ጉዳዮች ላይ ራያችን እየተራራቀ መጣና በስተመጨረሻ ጭሩሱኑ ተለያየን። ስንለያይ የዳይሬክተሮቹ ቦርድም ለሱ ወገኑና በ30 አመቴ ተባረርኩ። ሀገር ባወቀው አሳፋሪ ሽንፈት ተባረርኩ። ህይወቴን የሰጠሁለት ነገር በአንዴ ከጄ በልኖ ጠፋ። ይጎዳል፣ እጅግ ተጎዳሁ። ለጥቂት ወራት ያህል ምን ማድረግ እንዳለብኝ እንኳን አላወቅኩም ነበር። የቀድሞውን ትውልድ ስራ ፈጣሪዎች ራእይ ያበላሸው ለኔ የተላለፈልኝን ሰንደቅ እንደጣልኩ ተሰማኝ። ዴቪድ ፖካርድና ቦብ ኖይስን አግኝቼ ለከፋው ሽንፈቴ ይቅርታ ልጠይቅ ተፍጨረጨርኩ። በህዝብ ፊት ነበር አይተዋረድኩት። ከኮምፒውተር ዓለሙ ማማ ከሲልከን ቫሊዩም ሹልክ ብዬ ልጠፋሰብኩ። ግና ቀስ በቀስ አንዳች እውነት ይገለጽልኝ ጀመር። ምንም ይሁን ምን እስከዛሬ ሰራሁትን ወደዋለሁ። አፕል ውስጥ ከተከሰቱት ሁነቶች አንዳችም የተለወጠ ነገር የለም። አሁንም እንደተባረርኩ ነው። ቢሆንም ግን አሁንም ድረስ የምሰራው ነው ወደዋለሁ። እናም እንደገና እንደ አዲስ ለመጀመር ወሰንኩ። ያኔ ባይታየኝም ከአፕል መባረሬ ለኔ በህይወቴ ሊያጋጥሙኝ ከሚችሉ ታላላቅ ክስተቶች አንዱ ሆነ። የስኬታማነት ሸክም በውድቀት ሳቢያ በሚከሰት የእንደገና ጀማሪነት ቅለት ተተካ። ስለ ሁሉም ነገር ሙሉ ለሙሉ እርግጠኛ የማይኮንበት ጅማሮ የህይወቴ እጅጉን በፈጠራ የተንበሸበሸ ወቅት ይፈነጠቅ ዘንድ መንፈሴ ነጻ ወጣች። በቀጣይ 5 አመታት ኔክስት እና ፒክሳር የተሰኙ ኩባንያዎችን አቋቋምኩ። አሁን ላይ ሚስቴ ከሆነችው አስደናቂ ሴት ጋር በፍቅር ወደቅኩ። ፒክሳር የዓለማችን የመጀመሪያ የሆነውን የኮምፒውተር አኒሜሽን ፊውቸር ፊልም ቶይ ስቶሪን ለመስራት በቃ። እናም የዓለማችን እጅጉን ስኬታማ አኒሜሽን ስቱዲዮ ለመሆን ቻለ። አስደናቂ በሆኑ የክስተቶች መገጣጠሚያ ሳቢያ አፕል ኔክስትን ሲገዛ ደግሞ እኔም በዛው አፕልን ዳግም ተቀላቀልኩ። ኔክስት ውስጥ ያጎለበትናቸው ፈጠራዎች የአፕል የወቅቱን ህዳሴ ስር መሰረት ሆኑ። ሎረንና እኔ አሁን ላይ አስደሳች ቤተሰብ መስርተናል። ከአፕል ባልባረር ኖሮ እነዚህን ሁሉ ነገሮች ላገኝ እንደማልችል እርግጠኛ ነኝ። በእርግጥ በጣም መራር መድኃኒት ነበር፣ ግን እንደምገምተው ለበሽታው የግድ አስፈላጊ ነበር። አንዳንዴ ህይወት አናታችሁን ትቀውራለች፣ እምነት ግን አትጡ። በሽንፈቴ ውስጥ ሁሉ እንዳላቆም እንድቀጥል የረዳኝ የምሰራውን መውደዴን ለመሆኑ ጨርሶ ጥርጥር የለኝም። የምታፈቅሩትን ልታገኙ ይገባል። ይህ ደግሞ ለስራችሁም ሆነ ለፍቅራችሁ ወሳኝ ነው። ስራችሁ የህይወታችሁን ትልቁን ክፍል የሚይዝ ነው። እናም በስራችሁ ልትረኩ ዘንድ የምትሰሩትን ነገር ታላቅ መሆኑን ልታምኑበት ይገባል። ይህ ሊሆን የሚችለው ደግሞ የምትወዱትን ስትሰሩ ነው። የምትወዱትን ስራ እስካሁን ካላገኛችሁ ለመፈለጋት ቦዝኑ። ፈልጉ፣ አድርጉት። እናም እንደ ሁሌው ከልብ ነገር ሁሉ ስታገኙ ታውቁታላችሁ። እንደ ሁሉም ታላላቅ ግኝቶች ሁሉ አመታት በነጎዱ ቁጥር ይበልጡኑ እያማረና እየሰመረ ሂያጅ ነው። እያንዳንዱ ቀን ልክ የህይወቴ የመጨረሻ ቀን እንደሆነ እያሰብክ ከኖርክ በእርግጥም አንድ ቀን ትክክል ትሆናለህ። የ17 ዓመት ልጅ ሳለሁ እንዲህ የሚል ጥቅስ አንድ ቦታ ነበብኩ። እያንዳንዱ ቀን ልክ የህይወት መጨረሻ ቀን እንደሆነ እያሰብክ ከኖርክ በእርግጥ አንድ ቀን የሆነ ቀን ትክክል ትሆናለህ።
تقصوا بتأمونو سلام ساتاچين لالفوت سلاسا سوستامتات هولي توهات كان كلفي سنكا مستوت في تقوم النراسين اندي سلتايكو اللو زاري يهيواتي مجرشاكن بتون وزاري والتي مساراون سراسران ببرن لتكتاتي كانات ملسي اي كهونا عندي هونا نگرم ملووتن دان لبيني غوانيال بكربون دم موت ماستاوسي بهيواتي كاقات تمون بهيواتي وستالا لقصانيو چندو سنكردوي نگرو جوستو اننگاونو مكنياتوم هلوم نگر مالتي چلال ملو كوچي يمن تبقاتشو نگروش كبري يمن لو ودكي هون بوارد سيميلو تفراتشو چولو انجي هلو نگروش موت فيتسي كربو بنو يتفونا بابوتاو اونا توچ اسفل لاجي نگروش بچهيك ارادلو نين دم موقو اندام موت ماستاو اسمالت عنداش نگر اهتاي هون كميل اصاري استساسب يميقالا قل همرتو سلتنو بمجمر يون مكو من اميل لهم ارقانهن اكونه يلبهن منغدي ما تكتلبت من ماينات مكنيات اللي نور ايشلم هبكان سلامون